በምዕራብ ጎጃም ዞን ኮምፖስት ተጠቃሚ አርሶ አደሮች እያዘጋጁት ያለው የተፈጥሮ አፈር ማዳበሪያ የአፈር ለምነትን በማሻሻል ሰው ሰራሽ የአፈር ማዳበሪያ እጥረቱ በሰብል ምርታማነት ላይ የሚያሳድርባቸውን ተጽዕኖ ለመቀነስ እገዛ እየተደረገላቸው መሆኑን ተናግረዋል። አርሶ አደሮቹ ከኮምፖስት በተጨማሪ ባዮጋዝና ባዮሳለሪንን ከመብራት አገልግሎት ባለፈ የእርሻ ማሳቸውን የአፈር ለምነት ለማሻሻል በመጠቀም ሰው ሰራሽ የአፈር ማዳበሪያ እጥረት በመሸፈን ምርታማነታቸውን በማሳደግ እየተጠቀሙበት ስለመሆኑ ገልጸዋል። ኮምፖስት በተደረገ ቁጥር ግን መሬቶች እየበሰበሱና በተለያየ መንገድ ውፍረት እያመጡና አረም ይወጣባቸዋል። አረሙ ደግሞ አሁንም ወደ ለም መሬት ይቀይረዋል። አሁን ስለዚህ ማንኛውም ሰው እዚህ ምድር ላይ አይኖርም ነበር ቢያንስ መደበኛ ኮምፖስት ብዙ ሰው። አሁን ግን እየገባው ማዳበሪያ ጠፋ ቢባል ግን ሁሉም ሰው አሁን ያልጀመረ የለም። ከሰሞኑ ማለት ነው፣ ከሰሞኑ አሁን ማዳበሪያ ብንታቀብ ራሳችን ማውጣት አለብን በሚል ራሱ አጠቃላይ ነጥቆ እንደሚወጣ እርግጠኛ ነኝ። አሁን እዚህ ምርት እንኳን 10 ኩንታል እንትን ብለን ድንች ጠልንበታል። አሁን ይህን የስንዴ ነው ደግሞ ማዘጋጃ እና የበለጠ ልዩ ነው ያለው። እዚያና ስንዴን ባልጠቀምማ እዚህ እንኳን ልጅ ማሳድገን እኔውም አልቀመጥ ነበር። ባዶ ፎረፎር የምናደርገው ነበር ይህን ባልጠቀም ወይ የማዳበሪያ ገንዘብ ላጣ ይችል ነበር። ምን ነበር ይቀር ነበር መሬቱ፣ እኔም ወይ ስደት እዳረግ ነበር። እና ይሄ የመጣልን አሪፍ ነው። በዚህ ነው እኔ የምንጠቀም። ድሮ የተሻሻለ ምርትና ምርታማ የሆንበት ውጤት ነው። የምዕራብ ጎጃም ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ አቶ ጥላሁን አለምነህ በበኩላቸው በዞኑ በ2014ና በ2015 የመኸር እርሻ 503,000 ሄክታር መሬት በዘር በመሸፈን 28 ሚሊዮን ኩንታል ምርት ለማምረት ታልሞ እየተሰራ መሆኑን ተናግረዋል። ሆኖም በወቅታዊ ሁኔታዎች ምክንያት በዞኑ እንዲቀርብ ከሚፈለገው ከ1.7 ሚሊዮን ኩንታል በላይ ሰው ሰራሽ የአፈር ማዳበሪያ ውስጥ እየቀረበ ያለው ከበቂ በታች በመሆኑ በአርሶ አደሩ የሰብል ምርትና ምርታማነት ላይ ከፍተኛ ስጋት ፈጥሯል ይላሉ። ከማዳበሪያ አቅርቦት አንጻር አጠቃላይ አገራዊ በሆነ ችግር ወደ 1.78 ሚሊዮን አካባቢ የሚደርሱ ኩንታል ያቀርነ ቢሆንም በአቅርቦት በመጠን ደረጃም ጉድለት አለ። በጊዜ በመቅረብ ረገድም ጉድለት አለ። ከዋጋም አንጻር ከተለመደው ከአሁን በፊት አርሶ አደሩ ሲገዛበት ከነበረው ሲሸጥ ከነበረበት አይና አንጻር ስናየው እድገት አለው ማለት ነው። የምርት መቀነስ ሊያጋጥም ይችላል። በወቅቱ ካልቀረበ በምንፈልገው መጠን ልክ ግብዓት ካልቀረበ ማዳበሪያ ካልቀረበና የዋጋ ጭማሪ በመኖሩ ምክንያት ደግሞ አርሶ አደሩ መግዛት በሚገባው ልክ መግዛት ካልቻለ በምርት መቀነስ ላይ ከፍተኛ የሆነ ተጽዕኖ ሊኖረው እንደሚችል ይገመታል ማለት ነው። እያጋጠመ ያለውን ሰው ሰራሽ የአፈር ማዳበሪያ እጥረትን በተፈጥሮ ማዳበሪያ ኮምፖስት መሸፈን ወቅቱ የሚጠይቀው ግዴታ ነው ያሉት ምክትል አስተዳዳሪው፣ አርሶ አደሩ ኮምፖስት በስፋት በማዘጋጀት እንዲጠቀም በንቅናቄ እየተሰራ መሆኑን ተናግረዋል።